ጣቶቻችንን ማንቃቃት መገጣጠሚያዎቻችን አይጎዳም። አዎ አይጎዳም። ቀድሞ በሌላ ምክንያት የተጎዱ ካልሆነ በስተቀር ማለት ነው። መገጣጠሚያዎቻችን ፍትጊያን ለመቀነስ በውስጣቸው ሳይኖቪያል ፍሉይድ የተባለ ፈሳሽ አላቸው። ይህ ፈሳሽ ናይትሮጅን ጋዝ ሲኖረው ይህን ጋዝ በሚፈነዳበት ጊዜ ያ ድምፅ ይፈጠራል ማለት ነው። ይህ ጋዝ ለመፈጠር ቢያንስ 20 ደቂቃ ይወስዳል። ለዚህም ነው አንዴ ካንቋቋም በኋላ ድጋሚ ለማንቋቋት ጊዜ የሚወስድብን። አዲስ ኦርቶዎች ነን። እናመሰግናለን።